እሺ ያው ዛሬ የምንገኝበት ሰዓት የተከዜ ክፍለ ጦር ምረቃን ስነ ስርዓት ነው። ተመራቂዎች እንኳን ደስ አላችሁ። እሺ እኔ ሌላ ማስተላለፍ የምፈልገው ለአማራ ሕዝብ በሙሉ ነው። አማራ ሕዝብ አልፎም ለኢትዮጵያ ሕዝብ በሙሉ ማስተላለፍ የምፈልገው ፋኖነት ጀግንነት ነው። ፋኖነት የአባቶቻችን የሚዞቻችን የአያቶቻችን ስም ነው። ዛሬ የመጣልን ማንም ሌባ ያመጣው ስም አይደለም። ልንኮራበት ይገባል። ፋኖነትን ብትቀላቀሉ ምንም በላይ ትኮራላችሁ። አሁንም በመከላከያ ሰራዊት፣ በጠረ ሽምቅ፣ በምንሻ ወዘተ በዛ የተሰማራችሁ ወንድሞቻችን እንዲያው በአማራ ስም ነው የምለምናችሁ። የሰው ልጅ ቅድሚያ በትህትና ነው የሚለምነው። እኛ በትህትና እየለመናችሁ ነው። ህግም ስርዓት ውጡልን ወንድሞቻችን፣ እህቶቻችን፣ አባቶቻችን እያለ መልእክታችን እናስተላልፋለን። እናመሰግናለን። አዲስ ሰልጣኞችን ብትሆኑ ብዙ ቆይተናል አብረን የተወሰነ ቀን። የተከዜ ክፍለ ጦር ህዝብ ግንኙነት ተመስገን መንግስቱ እባላለሁ። የተከዜ ክፍለ ጦር የምስረታ መግለጫ ነው ማነብላችሁ። የአማራ ፋኖ በጎንደር ተከዜ ክፍለ ጦር ምስረታ የተሰጠ መግለጫ። አገራችን ኢትዮጵያ እየታዩ ያሉትን የዘር ተኮር ጭፍጨፋ፣ ግድያና ሰቆቃ ብሎም የአማራ ህዝብ እየደረሰበት ያለውን ግፍና በደል በአጭር ለማስቀረት የአማራን ትግል ከሰፈርና ጎጥ አደረጃጀት ወጥቶ ከጓድ ወይም ከቲም በመነሳት እስከ እዝ ወይም እንደ አንድ አማራ የአማራ ፋኖ በጎንደር ተቋም መስርቶ እየታገለ ይገኛል። ሀገራችን ኢትዮጵያ ያለችበትን የሰላም እጦት በመገንዘብ አሁን ላይ እየታዩ ያሉ መንግስት ነኝ ባዩ ራሱን ብልጽግና ብሎ የሚጠራው ቡድን የሀገሪቱን ታሪክ እና ትርክት ሲያጠፋና ሲያወድም ብሎም በህዝባችን ላይ እየሰነዘረ ያለውን ጥቃትና ፍጅት ማንም ሊያቆመው ባለመቻሉ የአማራን ትግል ዳር ለማድረስ ቆርጦ ተነስቷል። ሆኖም ግን በሰላማዊ ትግላችን ማንም ሊረዳንና ሊገነዘበን ባለመቻሉ መርህ አልባው መንግስት ብልጽግና ወይም ግብረ አበሮቹ ለሚያደርጓቸው ግፍ እና በደል በአፈሙዝ ልናናግረው ነፍጣችን አንስተን ልንታገለው ቆርጠን ተነስተናል። በመሆኑ ለዚህ ማሳያ ይሆን ዘንድ ጭካኔ በተሞላበት እናት ጽንሷ ወጥቷል፣ ተገድላለች፣ ህፃናትና ጎልማሳ አዛውንት ሽማግሌዎች ተከብረው በሚኖሩበት ሀገር ከቀያቸው ተፈናቅለዋል፣ ቤታቸው እሳት ነዶ አመድ ሆኗል፣ ተጨፍጭፈው ተገለዋል፣ ወጣቶች ሀገር ጥለው ተሰደዋል፣ ቤተ ክርስቲያንና መስጊድ ፈርሰዋል፣ ወድመዋል። እኛ የምንገኝበት የትግል ቀጠና እና አካባቢ ማለትም ወልቃይት ጠገዴ፣ ሰሜን አርማጭሆ፣ ጠለምትን ጨምሮ ህዝባችን የተካደና የተገፋ ሆኖም ዘማችነቱ ተረስቶ የተዘመተበት ያጎረሰ እጁ በካቴና ታስሮ ሲቃይ የገባበት መሆኑ ይህንን በመገንዘብ ሀገር ወዳዱ ህዝብ እና ሰፊው ባለታሪክ ቦታ ላይ በስፋት የትግል እንቅስቃሴ ስናደርግ መቆየታችን ይታወቃል። ይህንን መዋቅራዊ አደረጃጀት በመረዳት ህዝባችን በትጋትና በንቃት በማየት ትግላችንን አጋርና ደጋፊ እንዲሆን በአክብሮት ጥሪያችን እናስተላልፋለን። ስለዚህ የአማራ ፋኖ በጎንደር ተቋም ስርዓትና መርህ በመከተል የህዝባችን ስደትና መከራ፣ ግድያ፣ የሀገራችን መፍረስን ጨምሮ ለመታደግ ስንል ክፍለ ጦር ለማቋቋምና ለማዋቀር ችለናል። በዚህ መሰረት የተከዜ ክፍለ ጦር አመራሮችና የትግል አርበኞች የስራ ድርሻ ዝርዝር እንደሚከተለው እናቀርብላችኋል። ዋና አዛዥ አርበኛ ኃይሉ አስታጠቅ፣ ምክትል ዋና አዛዥ አርበኛ ጀግኒት ታድላ ስማቸው፣ ዘመቻ መምሪያ ኃላፊ አርበኛ አበባው አማረ፣ አስተዳደርና የሰው ኃይል ኃላፊ አርበኛ ኤፍሬም አስማረ፣ የሎጂስቲክ ኃላፊ አርበኛ ዘነበ ገራ፣ የህዝብ ግንኙነት ኃላፊ አርበኛ ተመስገን መንግስቱ፣ ቀጠናዊ ትስስር ኃላፊ አርበኛ አታላይ አበራ፣ ምክትል ዘመቻ ኃላፊ አርበኛ ነጋሽ ዘለቀ፣ በፖለቲካ ዘርፍ አማካሪና ሰብሳቢ ኃላፊ አርበኛ አዝማች ወንዶሰን። እነዚህ አመራሮች በሀቀኝነትና በዓላማ ቁርጠኝነት
ክፍለ ጦራችን ወክለው የሥራ አመራር ሊሰጡ ተመርጠዋል። እንዲህ በእንዲህ እያለ መግለጽ የምንወደው ነገር ቢኖር በአንድም ሆነ በሌላ በኩል በአደረጃጀታችን ሆነ በክፍለ ጦራችን ውስጥ ያልተካተታችሁ አካላት ካላችሁ የአማራ ፋኖ በጎንደር ሆነ የተከዜ ክፍለ ጦር በልበ ሰፊነት እንቁ የትግል አርበኞቻችን በሩን ክፍት አድርጎ በደስታ ይጠብቃል። ድል ለአማራ ፋኖ። ግንቦት 19 2016 ዓ.ም ጎንደር።